በመንፈሴ አጋንንቶችን እየተንቀጠቀጡ አያቸዋለሁ። ጆቻችሁን አንሱ። ብዙ ሰዎችን የጥንቆላ ኃይል የጨለማ ኃይል ይዞ የሚያሰቃያቸው ሰዎች አሉ። መቆማቀቷቸዋል። ብዙ ሰዎች ታስረዋል። ተብታብሉ ናውጣ። ቀባት አይኖቻችሁን ጨፍኑና እጆቻችሁን አንሱ። አታስቀይም። በፍጹም የእግዚአብሔር ቅባት አለዚ። በመንፈሴ አጋንንቶችን እየተንቀጠቀጡ አያቸዋለሁ። እጆቻችሁን አንሱ። ምን ከባድ ነገር ወረደብን ይላሉ። የታሰሩ ሰዎችን የሚፈታ የእግዚአብሔር እጅ አለ። አሜን። ጆቻችሁን አንሱ። ሃ ብዙ ሰዎችን የጥንቆላ ኃይል የጨለማ ኃይል ይዞ የሚያሰቃያቸው ሰዎች አሉ። መቆማቀቷቸዋል። ብዙ ሰዎች ታስረዋል። ተብታብሉ ናውጣ ናውጣ ተሎ። አይ ኖ አይቻለሁ። እዚህ ቅባት ውስጥ መቀመጥ መቆም አይቻለም። ላንተ ናየበልክ እብዳረጋለሁ እብዳረጋታለሁ እብዳረጋታለሁ። አይሳካላት ምን ይያለው? አታገባትም። ሚስቴናት ይላል። ትዳር አይሳካላትም። ነውዳ ጭንቅላት ላይ ሳት ገባ። አይሳካላትም። አይጨበጨብላትም ይላል። በፍጹም አይሳካላትም። በፍጹም አይጨበጨብላትም። ሳቅ የሚባል ነገር አትስቃትም። አሰቃያታለሁ ይላል። ወንዶች ላይ ያለ ሴቶች ላይ ያለ በደብተራ በዶቃ በእጽዋት በሰው በንሰሳ የገባ የጨለማ መንፈስ በእግዚአብሔር ቅባት አናት ተወጋ፣ አናት ተወጋ፣ አናት ተወጋ። ልቀቃት በጌታ በኢየሱስ ክርስቶስ ስም። በሻሽ ተደግሞ የተሰጠ ድግምታ ያለው ቆንጆ ሻሽ ነው ብለው ስጦታ አመጡላት ጠቅልለው በመጠቅለያ። እሱን ማሰር ከጀመረ ጀምሮ ራሷን ያማታል። ጸጉሯን እንኳን መንካት አትችልም ራሷ ሲነሳባት። አጋንንት ነው አለኝ። ናውጣ ታውቆባል። ናውጣ እየጮክ እየጮክ ነው የምትመጣው። ናው ና እየጮክ ቶሎ በል ተሎ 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 ተሎ። የት ነው የምትገባው? የት ትገባለህ? መግቢያ የለህም። አሁን እሳት ይዘዋለሁ። ናውጣ። የዘር ማንዘሩ ነኝ ይላል። ወንድ ሰው ነው። አይሳካለትም። በር ይዘጋበታል። ይህን ሲከፍት ያ ይዘጋበታል። ያን ሲከፍት ይሄ ይዘጋበታል። ተይዟል አለ። ተይዟል አለ። በአፈር የተደገመ ድግምት ነው። ሁሉ ነገሩ በድን እንዲሆን ተደግሞበታል። ለሊት ለሊት እንቅልፍ የለውም። ያባንነዋል፣ ያቃዣዋል፣ ሲያሳድዱት ያያል። አዎ አምጣው አምጣው ወደዚህ። ልጇን በሽተኛ አርጓል። መንፈሱ ልጇን በሽተኛ አርጓል። ጥምልምል አርጓል። ልጇን አጥመልምሏል። በሽተኛ አርጓል።
አጋንንት ነው ገና እሷንም እንደዚህ አረጋታለሁ ይላል ናውዳ ያዘው what is I'm told እሳት ይዞሃል ጆቻችሁን አንሶ በጌታ በኢየሱስ ክርስቶስም ዛሬ ሳልቀባ አለይደም የሚል ሰው ጆቹን ያንሳ ግድ የለም አሁን ንጻ መውጣት ነው ለቅባት መጸለየው ቅይቼ ነው ጆቻችሁን አንሶ አንተ ጠላቴ በሉ አዛለው ልቀቀኝና ውጣ ልቀቀኝና በሉ ውጣ ልቀቀኝና በሉ ውጣ አንዲያንሶ ፔ ያለችበት ቦታ ጠፍቷት አዞራት አሁን ያየው ነው እባብ ነው አለ እላ ላይ ተጠመጠመ አዞራት ነውዳ አሳው ብድግ አርግና just took ridavis taba አንሳ ጆቾ እሻውን እኔ እሳት ጠራለሁ ይሄ እሳት እግር ላይ የሚመጣ እሳት ነው ከእግር ይጀምራል እሳቱ ከዛ የቆምክበት ቦታ እሳት ይሆናል አንድ ሁለት ሶስት መቆም አይቻልም ነውዳ እሳት አዘዝኩኝ መሬት ላይ እሳት ነው መሬቱን እሳት አርጋ ሆሊ ፋየር ሎክ መቆም አይችልም የቆምክበት ቦታ እሳት ሆኗል ያዘው መሬቱን እሳት አረኩ ካልኩ እሳት ይሆናል ዴላ ማና ካሪቫ ጋዲያማስ ሰይጣን ብቻ ኤክስፒሪየንስ የሚያረጋው እሳት መሬቱ ላይ አለ ኦኬ አጆቻቹ ናሱ አንድ ሚቆም አጋንንት ማየት አልፈልግም አጋንንት ስሙ ጨለማ ኃይላት መቆም አትችሉም መሬቱን አሁን የዚችን ቤተክርስቲያን መሬት እሳት አርገዋለሁ በውስጥ እግር እሳት ገባ ካለበት ቦታ ጀምራው እሳት ሆሊ ፋየር ቶ መሬቱ ራሱ ነው የሚዋጋቸው አሁን አጋንንቶችን መሬቱ ራሱ መቆም አይችልም ወደ ላይ ያላት አያለው ትንፋሽ ሲያጥራት አያለው አይኗ ሲርገበገብ አያለው አንድ ውጣ ሁለት ውጣ ሶስት ውጣ በጌታ በኢየሱስ ስም እሳት ጭንቅላታችሁ ላይ እግራችሁ ላይ አዛለው በጌታ በኢየሱስ ክርስቶስ ስም ለቃችሁ ለዘላለም እንዳትመለሱ ውጡናው ሄድ ፍሪ Facebook ገጻችንን Prophet Deresse Lakew Hiswar Anointing TV የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የYouTube ቻናላችንን Anointing TV Channel የሚለውን Subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።